ሰላም ለእናንተ ይሁን የተከበራችሁ ፒሲን ኢትዮጵያ ቤተሰቦች ዛሬ ይዤላችሁ የመጣሁት የወንድማችንን ጆሲ ፒጅን ሎፍት ነው። ጆሲ የጀርመን እርግቦችን ማለትም ደች ካፕችን ተብለው የሚጠሩትን በመስሉ ላይ የምታያቸውን በብዛትና በጥራት በማርባት ለርግብ አፍቃሪዎች ይሸጣል። በጆሲ ሎፍት የተለያዩ በጣም የሚያምሩ ፋንሲ እርግቦችም ይገኛሉ። የእርግብ አፍቃሪዎች ጆሲ ካፕችን ይሉታል። እናንተም እነዚህን እርግቦች እንድታዩና እንድትደሰቱ በጥቂቱ አዘጋጅቼላችኋለሁ። ለዚህ ቻናል አዲስ ሆናችሁ ሰብስክራይብ፣ ላይክ እና የደውል ምልክቱን በመንካት ቤተሰብ መሆን ትችላላችሁ። እኛን ማግኘት ከፈለጋችሁ በስክሪው ላይ በመታየት ቴሌግራም አድራሻችን አግኙ ወይም በስልክ ቁጥራችን በ0911 330516 ደውሉልን።